بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد آه ان شاء الله تعالى النبي آه عليه الصلاة والسلام ذا مجمعنا درجة رحمة للعالمين يتلاكت علامات ازنة له اللم. يقول الله تعالى وما أرسلناك إلا رحمة للعالمين إنها لآلامات ازنة جالك نهم بما الله سبحانه وتعالى أرسل النبي አሌ ሰላት ሰላም ታላቅነትን ይናገራል ማለት ነው ነቢዩ ሲፈጠሩ ጀምረው እዚያም በኋላ በንቡዋ በዳዋቸው በተግባራቸው የነበረው እንቅስቃሴ በሙሉ እዝነት ነው ሀብታሞች በድሀ ላይ ንጨቋኝ እንዳይሆኑ ድሀዎች ደግሞ በድህነታቸው ሰበብ አድርገው ደግሞ ሌላ ብይወት እንዳያስነሱ ዘካ እንዲሰጣቸው በማዘዝ ፍላጎትን የተለያየ ወገንን ፍላጎት በማክበር የሚስተሀቅ በጎን ተቀምጧል የባል ሀቅ ተቀምጧል ተጽፏል የወላጆች ሀቅ ተቀምጧል የህፃናት የልጆች ሀቅ ተቀምጧል እና በሀገር መካከል ሊኖር የሚችል ለምሳሌ ውሃ ውሃ ለምሳሌ እኛ አሁን ከግብፆች ጋር ከሱዳኖች ከሌሎችም ጋር አንዱ ከሚያጋጨኝ የአባይ ውሃን አጠቃቀም ነው በዚህ ነገር ነቢዩ መሐመድ ውሃ እና እሳት እሳት ማገዶ ነገር ተፈጥሯዊ ሀብት ናቸው የሰው ዘር ሀብት ናቸው ይላሉ አንድ ወገን ያንን አንድ ውሃ ካለው ለምሳሌ ከሀገር ወደ አገር ተሻጋሪ ውሃዎች ከሆኑ የሚበቃውን ያህል ተጠቅሞ መልቀቅ አለበት ይላል ሀዲሱ የሚበቃውን ተጠቅሞ አሁን የቸገረን አትጠቀሙ የሚለው አስተሳሰብ ነው አዎ ለእኛ ብቻ ነው እናንተ ልቀቁልን የሚለው አስተሳሰብ ነው እያጣላን በነቢዩ ሀዲስ ግን የሚበቃችሁን ያህል ለፍጆታችሁ ያህል የሚሆነውን ተጠቅማችሁ ገድባችሁ ሌላውን ግን ልቀቁ ይላል አዲሱ እና የሚያስተምሩት ትምህርት አቃፊነት ነው የሳቸውን የግጭት አፈታት ዘዴ ውጤታማ ሊያደርግ የቻለው ማለት ነው በእሳቸው ላይ በዋህ እየተገለጸውን ስነ ነው ወደ ሰዎች የሚቀይሩት ማለት ነው እሱ ምንድነው ባላቸው መሰረት በእዝነት ነው ማንንም ሳይጎዱ በፍትህ በዓድል ሁሉንም አንድ አድርገው ያስታርቃሉ እንደ አብነት ወይ ምሳሌ ሓጀር ልአስወድ ማምጣት እንችላለን ሰዎች ከዕባን ፈርሶ ከዕባን በጎርፍ ሲጎዳ ያንን ከዕባ ከገነቡ በኋላ ስለ ሀጀር ልአስወድ አለመግባባት ተፈጠረ ማን ያንሳው ቦታው ማን ያስቀምጠው በሚል ማለት ነው በዚህ መሀል እስከ ጦርነት የሚያደርስ ግጭቱ ሲገቡ መጨረሻ ላይ ይህን ግጭት እንዲፈቱ የተመረጡት ነብዩ መሀመድ ነበሩ ምንድን ያደረጉት ጋቢያቸውን አወለቁ መሬት ላይ አስቀመጡ ድንጋውን አንስተው የማእዘን ድንጋ ነው አስቀመጡ ሁሉም የጎሳ ተወካዮች ያንን ጋቢ ይዘው ድንጋው የሚቀመጥበት ማዕዘን ድረስ እንዲያደርሱ አደረጉ እዚያ ካደረሱ በኋላ ልክ እዛ ቦታው ከደረሰ በኋላ አንስተው ቦታ ላይ ያስቀመጡት ስለዚህ ሁሉም ጎሳ በዚህ ታሪካዊ ሂደት ውስጥ እንደተሳተፈ አምኖ ሊፈጠር የነበረው ግጭት እንዲድን አድርገዋል እንደዚሁ አንድ እንሰሳ መጥቶ ለነቢዩ ለ ላት ሰላም ሸካ ባለቤቱ ካልቅ እንደሚያሸክመው እንደሚጭነው አዛ እንደሚያደርገው እንደማያበላው እንደማያጠጣው ነገራቸው ማለት ነው ነቢዩ ለ ሰላም አዛኝ ናቸው ራሒም ናቸው ሂደው ባለቤቱን አስጠርተው ለምንድን ነው ያላቅሙ ታሸከመው ለምንድን ምታሰቃየው በማለት ያለውን ችግር ፈተውለታል ማለት ነው ለዛ ለእንሰሳ ማለት ነው እና ነቢዩ ለ ላ አላ ሲፈጥራቸው ለሰው ልጅ ፍትህ ለሰው ልጅ ብርሃን ናቸው ወማ አርሰልናከ ኢላ ካፈተን ሊናስ እኛ ለሁሉ ለዓለማት ለሰው ልጅ መጠቃላይ ፍትህ አድርገን ነው እዝነት አድርገን ነው እና የሆነ ችግር ሲኖር ወዲያውኑ በሚገባ አድርገው የመፍታት አቅም ነበራቸው ነቢዩ ለ ሰላም ማለት ነው ስለዚህ በዝነታቸው በራህማቸው እንስሳ ያለቅስላቸው ነበረ እንጨቱ ያለቅስላቸው ነበረ ዛፉ ይመሰክርላቸው ነበረ አተ ዛፉ ማለት ነው ስለዚህ ነቢዩ ለ ሰላም እንደዚህ አይነት ባለቤት ነበሩ ምህርቱ ባህሪ ነው የእሳቸውን የኮንፍሊክት ማኔጅመንት የግጭት አፈታት ዘዴ ከፍ ያለ ደረጃ ላይ እንዲሆን ማድረግ የቻለው ስለዚህ ዛሬ በዚህ በሳች የመውሊድ መታሰቢያ ላይ አገራችን ላይ ያሉትን በዝርዝር አሁን ማንጠቅሳቸውን ግጭቶች ለማለዘብ ሲሆን ለማስወገድ ሙስሊሙ ማህበረሰብም የራሱን የላቀ አስተዋጽኦ ማበርከት አለበት ስለ ነቢዩ ለ ሰላት መውሊድ ወይ ደግሞ ስለ እሳቸው ልደት ስናስብ ማድረግ ያለብን ዋነኛው አንደኛ መሰረት አለ እሱ ምንድነው ነው ነው ነቢዩን መከተል ነው አላ ስብን እኛን ሲያዘን እሳቸው እንድንከተል ነው ቁል ኢንኩንቱም ኩንቱም ትሕቡን አላሃ ፈተቢዑኒ ዩሕቢብኩም ላህ ነው አላህን የምትወድቡ ከሆነ አላህን እናምናለን እንከተላለን ምትል ከሆነ እሱን ቅድሚያ ተከተሉት ነው መከተል በብዙ አይነት ይገለጻል ማለት ነብዩ አለይሂ ሰላም ሰላም ምግባራቸው በተግባራቸው በነበራቸው እንቅስቃስ ስለ ዲን የነበረው ሁሉንም ይዘን መከተል አለብን ማለት ነው ከመከተሉ አንዱ ምንድነው በሰው ልጅ ሰው ዘር ለመንካት ስለምንና ወና ጽያፍ ተግባር ብሎ ካስቀመጠው አንዱ ምንድነው በዘር ሰዎችን መንቀፍ መስደብ ማስነወር ነው ስለዚህ የሳቸውን ነቢዩ ለ ላት ሰለም የነበሩበት ጥቁር ቀይ ከጥቁር አይበልጥም አረብ ከሀበሻ ከአጀም አይበልጥም ሁሉ እኩል ነው ያሉበትን ቃል ተጠቀመን የሳቸውን መንገድ የሳቸውን ፈለግ ተከትለን ለሁሉ በአንድ በእኩልነት ማየት ግድ ይለናል ማለት ነው አረብ ከአጀም አይበልጥም عجم كاربا يبلتم تقول كأي كأي كتقول ميبلت بثيلم بتحوى فيه نج الله هم بمفرات فيه نج ما هذا سلذي إني أكسر ولبلت كفلق ما بلت كفلق لساتشون من قلت كتلن اللهم هم بتشام كتلن مفرات ينور بنا على ما هذا قال قري ساتشون بكتل على يزن ما الله سبحانه وتعالى آه لنبي عليه الصلاة والسلام ولو كنت فضلا غليظ القلب إلى آه أنت مدفو بالتهون عرمني بالتهون أكاي بالتهون لم فضو من حولك كات أجابه له اللي وقروا نبرة ما إنما تجاب تجيني من له اللي لزبف لس لين ليه هين ليه مهنا اللب ح سيل الله لنبيه هذه سيرة استمرت يوم الاكتال يأنا أنت كتلين يا له اللي وكل الناس لينورن يقبل أما لك كتال له السلام لينورن يقبل سلم الناس سلام نو ማንንም ለማንም ምጉዳት እንደሌለበት ያስተምርን የነቢዩ ስላም ፈለግም የነበረው እሱ ነው ማለትነው ስንት ስቃ አሳልፈዋል ስንት ተቸግረዋል ስንት ተመተዋል ተሰብረዋል ደምተዋል ጣይፍ ላይ ሂደው ማለት ነው ያ ሁሉ ግን ቢብሮ ልልም በመሻል በትግስት አሳልፈውታል ዩላ እኛም ያንን መላበስ ያለብን ከመከተሉ አንድ ማለት ነው የመውሊዱን ማከበር ብቻ ዋጋ የለው እኛ ስናከብር ነቢዩ ምን ይሉ ምን ያደርጉ ነበረ ለሰዎች ምን አይነት ሰው ነበሩ ምን አይነት አባት ነበሩ የሚለውን ምን አይነት ነብይ ነበሩ የሚለውን አእምሯችን ውስጥ ሊቀረጽ ይገባል ስላልፈው ስላልፎ የምፈልግ መልእክት ቢኖር ነቢዩ ለ ሰላት ወሰላም ውዴታ እንዳለ ሁኖ ነቢዩ ለ ሰላት ወሰላምን መከተል ይኖርብናል ማለት ነው እኛ እንደ ሙስሊም እንደ ሙስሊም ነቢዩ ለ ሰላት ከተወለዱበት አንስቶ እስከተላኩበት ከተላኩ ጀምሮ እስከ ህይወታቸው ድረስ የነበረውን ምዕራፍ እያንዳንዱ ሊቀረጽልን ይገባል ማለት ልንከተለው ይገባል ማለት ነው እኛ ሙስሊሞች በማንም ላይ መድረስ የለብንም ማለት ነው እሳቸው ሱና መከተል አለብን እሳቸው ውዴታ ማክበር አለብን ማለት ነው ሌላው ወደ ቁርአን መመለስ አለብን ቁርአን ምን ይላል ስለሳቸው ምን ይላል ቁርአንስ በእኛ ላይ ምን አይነት ተጽዕኖ ይፈጥራል ለእኛ ምን አይነት ብርሃን ነው የሚለውን ሁሌ ቁርአን ልናነበው ይገባል መሀዲሱም እንደዚሁ እያነበብን يستجيبون سيره ما وقنا ربنا بي السؤال ان شاء الله